እንዴት ቤት ይዘና ነው እንዴ? አይ ዘውኝ ነው። ወይ አበሻና ጥያቄው ደሞ? ትንሽ ቆይተሽ ደሞ ጩቤት ቁጭ ብለ ነው ትያለሽ። አበናት እንደሱ አይደለም። ቡና ለምን ቀጠና አይደል ዶክመንተሪ መነሻ? ሞዴል ሊሆን ፈልጎ ነው። የቅጣል ወፍሮ ምን አመጣ? እንዴ ያረጋችሁ ልጠነቁኑበት ነው? ችግሩን እኮ ደረስኩበት። ምን ደረስኩበት ያለሽ? ደረስኩባት አቲ ያቺ መከረኛ ረዱናት አይደል? አቤት የሷ ቡና መቅጠንማ በጣም ከመቅጠኑ የተነሳኮ አጥንቱ ይታያል። ሳሚ በሲኒ በይው ተቆሩላ እኮ ፌድ አርጓል። አረ ለቡና መቅጠን ተጠያቂው ረዱ ሰጥቶ ውሃ ሆነ አገኘውት እኮ። ሂት የት አገኘሽው? ውሃ ከሆነማ ተጠያቂዎቹ አጣሞቹ ናቸው ማለት ነው።